አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 4 በዚህች ቀን በልኪም ከሚባል አገር ሳኑሲ በሰማዕትነት ሞተ። የቅዱስ በልጅነቱ የአባቱን በጎች ሲጠብቅ ምሳውን ለእረኞች ሰጥቶ እርሱ ሁሉ ጊዜ እስከ ማታ ይጾም ነበር። ዘመዶችም የሚሰራውን አያውቁም ነበር። የታመሙ በሽተኞችም ይጎበኛቸው ነበር። በአንዲት ሌሊትም የእግዚአብሔር መልአክ ተገልጦ ሳኑሲዮ የክብር አክሊልን ተቀበል ዘንድ ተነስቶ ወደ መኮንኑ ሄድ፣ ክብር ይግባውና በፈጣሪ ክርስቶስ በመኮንኑ ፊት ታመን አለው። በነቃም ጊዜ እግዚአብሔር መልአክ እንደተገለጠለት እንዳዘዘው ለእናቱ ነገራት። እርሷም አዘነች አለቀሰችም፣ ነገር ግን ትክለው ዘንድ አልተቻላትም። ከዚያ በኋላ ስብራ በሚባል አገር ስሟ ማርያም የሚባል ድሆችንና መጻተኞችን የምትቀበልና የምትመግባቸው የተቀደሰች ሴት እንዳለች ስለ እርሷ ሰምቶ ወደ እርሷ ሄደ። በሰማዕትነትም ይሞት ዘንድ ከእርሷ ጋር ተስማማ። አርሳኖስ ወደሚባል መኮንን በአንድነት ሄዱ። በምስር ወደብ በመርከብ ውስጥ ሆኖ አገኙትና እኛ ክርስቲያኖች ነን ብለው በፊቱ በግልጥ ጮሁ። በየራሱ በሆነ ስቃይም እንዲያሰቃያቸው አዘዘ። ቅድስት ማርያም በስቃዩ ውስጥ ሳለች ነፍሷን አሳልፋ ሰጠች፣ ሰማዕትነትም አክሊል ተቀበለች። ቅዱስ ሳኑሲ ግን ክብር ይግባውና በላይ ባደረው በጌታችን በኢየሱስ ክርስቶስ ኃይል የሚታገስና የሚጸና ሆነ። መኮንኑም ማሰቃያቱን በሰለቸ ጊዜ ወደ እንዴናው መኮንን ከብዙዎች እስረኞች ሰማዕታት ጋር ላከው። እርሱም ያሰቃየው ጀመር። ተረከዙን ሰንጥቀው ገመድ አግብተው በከተማ ውስጥ እንዲጎትቱት አዘዘ። እንዳዘዛቸውም አደረጉት። ግን ምንም ጉዳት አልደረሰበትም። ሁለተኛም ስራየኛ አመጣለትና መርዝ በተመላ ጽዋ ስራዩን አድርጎ ጠጣ ብሎ አዘዘው። ቅዱስንም በላይ በመስቀል ምልክት አማትቦ ጠጣው። ምንም ጉዳት ሳይደርስበት ቀረ። ከማሰቃየትንም በደከመ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘና የከበረች ራሱን ቆረጡት። የድል አክሊልም ተቀበለ። መሰሪውም አምኖ በሰማዕትነት ሞተ። የሰማዕትነት አክሊልም ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሰማዕታት ጸሎት ይማረን፣ በረከታቸው ከድረሰን ለዘላለም አሜን። ሰላም ለሳኑሲ ምትሩ አብራክ ወእድ ወሃርወ ሰኮና አምሳለ ጉንድ ለማርያ ሰላም መፍቀሪተ ነግድ ዘኮነንዋ ምስሌሁ ወሳቀይዋ በአውድ ወምስለ መሰሪ ህውረ ዘአምነ በወልድ። በዚህ ዕለት ሐራቅሊ ከሚባል አገር ቅዱስ አባት ዮናስ አረፈ። የዚህ ቅዱስ አባት ስሙ ዘካርያስ ነው። እርሱም የጳንጦስና የዐልይያ ሀገሮች ገዢ ነበር። የእናቱም ስም ኤልሳቤጥ ነው። እነርሱም ይህን የተባረከ ልጅ በተሰጡ ጊዜ ስሙን ዮናስ ብለው ጠሩት። እርሱም ከአባቱና ከእናቱ ጀምሮ ከመጥምቁ አምላክ ዮናስ ጋር በስም አንድ ሆነዋልና በተግሳጽና በፈሪሃ እግዚአብሔር አሳደጉት። የቤተክርስቲያን መጻሕፍትን ሂሳቦችንና ጥበበኞችን ሁሉ አስተማሩት። እናቱም በዘመኗ ሁሉ ከእግዚአብሔር መንገድ እንዳይወጣ ታማጽነው ነበር። አባቱም እንዲህ መክረውና ያስተምረው ነበር። ከዚያም አባቱ ከሞተ በኋላ የ20 ዓመት ልጅ ሲሆን መስፍን ሆኖ የጳንጦስና የሐራቅሊ ሌሎችን አገሮች ሁሉ ተገዙለት። እንዲህም እያለ በመልአክ አምሳል ሰይጣን ታየው። እንዲህም አለው፣ አንተ ትነግስ ዘንድ ወደ አጾንቻ ሄደህ የንጉስ ኑማሪያኖስን ልጅ አግባ ብሎ ጌታ አዟልና አለው። ቅዱስን በውን ይህ መልአክ ነውን? ግን ከአፉ የእግዚአብሔር ስም ከሰማው አጾንቻ ሄዳለሁ አለ። ከዚያ በኋላ ወደ አጾንቻ ከተማ ሄዶ ንጉስ ዲዮቅልጥያኖስ ተገናኘው። ንጉስንም ባየው ጊዜ አከበረው፣ እጅግም ወደደው። በማግስቱም በምሳ ላይ ከእርሱ ጋር እያለ ከሃዲ ዲዮቅልጥያኖስ አጵሎንን ያመጡት ዘንድ አዘዘ። ያንም ጣዖት ባመጡት ጊዜ ቅዱስ ዮናስ አይቶ አቃለለው። ስለዚህም ስራ ንጉስን ረገመው፣ ሰደበው። ንጉስ ዲዮቅልጥያኖስም ቅዱስ ዮናስን ያደረገው በአየ ጊዜ እጅግ ተቆጥቶ በእስር ቤት አሰረው። በእስር ቤትም ሳለ ክብር ይግባውና ጌታችን በብርሃን ሰረገላ ላይ ሆኖ ታየው። ከእርሱ ጋርም መላእክት አሉ። ይዞም ሳመው፣ ብዙዎች ቃል ኪዳኖችን ሰጠው። በማግስቱም ንጉሱ ልኮ ከእስር ቤት አወጣው። ወደ እርሱም አቀረበው። ለአጵሎንና ለአርዳሚስ ስገድ አለው። ቅዱስም የሰው ልጅ ለሰራው እንዴት ሰግዳለሁ አለ። ንጉሱን ግን ከእርሱ ጋር መታረቅ ሽቶ ብዙ የሽንግላ ነገርን ተናገረው። ከዚያም በኋላ ግብርን ያስገብር ዘንድ ከሽሞት ጋር ወደ ግብጽ አገር ላከው። ወደ ግብጽ ገዢ ወደ ሰሪያቆስም ስለ እርሱ እንዲህ ሲል ጽፎ ላከ። እነሆ ለዮናስ ዘሐራቅሊ ግብር በማስገበር የአማልክትን ቤቶች አፍርሶ አዲስ እንዲሰራ ከግብጽና ከኢየሩሳሌም እስከ ኢትዮጵያ ድረስ ስልጣን ሰጥቼዋለሁ። ቅዱስንም ይህንን ምክንያት ይዞ የጣዖታትን ቤቶች አፍርሶ ተዋቸው። በዚያም ወራት መኮንኑ ሰሪያቆስም የሰማዕታትን ራስ መቆረጥን ሊያዘዝ በፍርድ አደባባይ ተቀመጠ። በዚያን ጊዜ ከስኢድ ዲዮስቆሮስ፣ ቢፋሞን፣ አህራጋኖስ፣ ኪሮስ፣ ዮልዮስ፣ ለእስክንድሮስ፣ ዮሴፍ፣ ይስሐቅና እስጢፋኖስ የሚሏቸው ሰዎች መጥተው እኒህ
ሁሉም እኛ ክርስቲያኖች ነን እያሉ በግልጥ ጮሁ። ያን ጊዜ መኮንኑ ይዞ ያለ ርኅራኄ ያሰቃያቸው ጀመር። ቅዱስ ዮሐንስም ይህን ባየ ጊዜ የሹመቱን ሥራ ትቶ እኔ ክርስቲያን ነኝ ብሎ በግልጥ ጮኸ። መኮንኑም ተቆጥቶ በእግር ብረት እንዲያስሩትና ወደ እንጽና አገር ወደ መኮንኑ አርያኖስ እንዲወስዱት አዘዘ። እርሱም ስለሆነው ሁሉ መረመረው። ከቃሉ መልስም የተነሳ ተቆጣ። በባለ እንጨት ላይ ሰቅለው በመንኮራኩራ አጣብቀው እንዲጨምቁት ከዚያም ከባላው አርደው ስጋው እንዲቀልጥ ሆዱ ላይም ራሱ ላይ በቀጭኔ እንዲደበድቡት አዘዘ። ምድሪቱንም በደሙ ተመላች። ከዚያም ወደ እስር ቤት አስገቡት። ከጥቂት ቀኖች በኋላ በማረጃ ቢላዋ ቆዳውን ገፈው ቁስሉን በማቅ ያሹት ዘንድ ዳግመኛም አመድ ጎዝጉዘው በላዩ የእሳት ፍም ከጎኑ በታች አድርጎ በላዩ እንዲያስተኙት አዘዘ። እንዲሁም አደረጉበት። ሁለተኛም በእሳት የጋሉ የብረት ችንካሮችን አምጥተው በፊቱ ላይ በጆሮዎቹንም ላይ እንዲያኖሩዋቸው አዘዘ። እንዲሁም አደርገው ከወህኒ ቤት ጨመሩት። በዚያች ሌሊትም የእግዚአብሔር መልአክ ተገልጦ ሰላምታ ሰጥቶ አጸናው። በማግስቱም ከወህኒ ቤት አውጥተው በጋለ ብረት ዘንጎችን ደበደቡት። ከዚህም በኋላ ግንባሩን ወደ ምድር ደፍተው እጆቹንና እግሮቹን ከፈረስ ጭራ ላይ በገመድ አሰሩ። ከዚያም በኋላ ባለ ሰይፍ ወጥቶ እግሮቹና እጆቹን ራሱን ቆረጠ። እንዲህም የምስክርነቱን ተጋድሎ ፈጽሞ የድል አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ መካከል ወአዲያምም ፈዋሴ ዶያን በአጽሙ ወለእለ ምስሌሁ ሰላም ዘተጋድለ ቀዲሙ ሰላም ተድህሬሁ ዘተክእወ ደሙ አህው እሙ ቢፍሞን ስሙ። በዚህች ቀን የአርቃዲዮስ የእህቱ የዲሙናስያ የግብፃውያኑ የአሞኒና የሚናስ የንጉሱ ዲዮቅልጥያኖስ ጥፍሮችንም የገድላቸው ፍጻሜ ሆነ። እኒህ ቅዱሳን በእሳት ምድጃ ውስጥ ከአባ ብሶይ ጋር በጨመሯቸው ጊዜ መላእክት አለቃ ገብርኤል መጥቶ ከነበልባል መካከል አወጣቸው። ወደ ንጉሱንም ደርሰው ረገሙት፣ እንዲህ አሉት፣ የምስክርነት ሞት ፍጻሜያችንን የማትጽፍ ከዕለት ወደ ዕለት ለምን ትከፋለህ? ንጉሱንም ሰምቶ ተቆጣ። ራሶቻቸውን በሰይፍ እንዲቆርጡና ስጋቸውን በእሳት እንዲያቃጥሉ አዘዘ። እንዲህም የምስክርነታቸው ተጋድሎ ፈጽሞ የክብር አክሊልን ተቀበሉ። ለእግዚአብሔር ምስጋና ይግባው፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለአርቃዲዮስ ወዲሙናስያ እህቱ አሞኒ ወሚናስ ለእግዚአብሔር ሰማዕቱ አመ ወደዮሙ ንጉስ ውስተ ገበ እሳት ለአርባዕቱ ያድኅኖሙ መጽእም ሰማይ አድኃኔ ደቂቅ ሰለስቱ መልአከ ፍስሐ ገብርኤል ዘፍጡነ ሩጸቱ። በዚህች ዕለት በከሃዲው ዲዮቅልጥያኖስ ዘመን ተጋዳይ የሆነች ቅድስት ሶፊያ አንገቷን በመቆረጥ በሰማዕትነት አረፈች። የዚህች ቅድስት ወላጆቿ ክርስቲያን ነበሩ። በወለዷትም ጊዜ በመልካም አስተዳደግ እግዚአብሔርን በመፍራት የቤተክርስቲያንን መጻሕፍት ለአባቶቻችን ሐዋርያትን ሕግና ሥርዓት ሁሉ እያስተማሩ አሳድጓት። ከዚያም በኋላ ባደገች ጊዜ ወላጆቿ ለአንድ መስፍን ልጅ ሊያጋቧት ፈለጉ። ቅድስቲቱ ይህ በመንፈስ ቅዱስ አውቃ ከተቀመጠችበት ተነስታ ፊቷን ወደ ምስራቅ መልሳ 100 ስግደትን ሰገደች። ቆማም ረጅም ጸሎትን ጸለየች። በጸሎቷም ውስጥ እንዲህ አለች: የክብር ባለቤት የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ ወደ አንተ የምደርስባትን የከበረችን የቀናች መንገድህን ለኔ ለባሪያ ለሶፊያ አምራኝ። ወደ ጥፋትን በሚወስድ በጠማማ መንገድ እንድንከራተት አትተወኝ። የሚጠፋውንም ዓለም ያስብ ዘንድ ልቤን አትተው። ወላጆቼ በሚመክሩብኝ በረከሰ በስጋ ፍትወት ውስጥ የኃጢአትን ባሪያ እንደሆን አቤቱ አትተወኝ። የከበደ ዓለማዊ ፍላጎት ሸክም ተሸካሚ አታድርገኝ። ቀላልና ልዝብ የሆነ ቀንበርህም ይሸከም ዘንድ ትከሻዬን ዘንበል አድርገው እንጂ። ጸሎቷን ከፈጸመች በኋላ በአልጋዋ ላይ ተቀመጠች። ጥቂትም ቆይታ እንዲህ የሚል ሐሳብ መጣባት: ተነስቼ በስውር ልውጣ፣ ወደ ሩቅም ሄጄ ከበረሃ ውስጥ ገብቼ ለልዑል አምላክ ላገልግል። ከዚያም በኋላ ወላጆቿ የሰጧትን የምታገለግላትን ብላቴናዋን ጠራች። ወይን አምጥታ እንድታጠጣትና አዘዘቻት። ባመጣችላትም ጊዜ እርሷ ጥቂት ቀምሳ የመጣችውን ወይን እስኪያልቅ ትጠጣ ዘንድ ብላቴናዋን አዘዘቻት። ከስካርም የተነሳ ልቧ በተሰለበ ጊዜ ልብስሽን አምጪ፣ የእኔንም ልብስ ውሰጂ አለቻትና ሰጠቻት። የወይኑም ስካር አእምሮዋን ነስቷታልና ተኚ አለቻት። በላይዋም እንቅልፍ በከበዳት ጊዜ ማንም ሳያያት ቅድስት ሶፊያ በስውር ወጣች። ከወላጆቿ ማደሪያ የራቀ ነበርና ርቃ በሄደችም ጊዜ በተራራና በዋሻዎቹ ውስጥ ሊሰወሩ ፈልገው በሃይማኖት ምክንያት
ከካሃዲው ዲዮቅልጥያኖስ ፊት የሚሸሹ ሰዎች አገኘች። እናንተ ከወዴት ናችሁ ብላ ጠየቀቻቸው። የእያንዳንዳቸውን አገራቸውን ነገሯት። ደግማ ወዴት ትሄዳላችሁ አለቻቸው። እነርሱም ስለ ሃይማኖት ከዲዮቅልጥያኖስ የሆነውን ሁሉ ነገሯት። ይህቺ መንገድ ወደ ዲዮቅልጥያኖስ ታደርሰኛለች አለቻቸው። አዎን ታደርስሻለች አሏት። ከዚያም ጥቂት ተጉዛ ቆማ ረጅም ጸሎትን ጸለየች። ወደ ዲዮቅልጥያኖስም ደርሳ ክብር ይግባውና ክርስቶስ የምታመል ክርስቲያን እንደሆነች በፊቱ ታመነች። ዲዮቅልጥያኖስም የክብር ባለቤት የሆነ ክርስቶስን በሰማ ጊዜ ቁጣውን ተመላ። ወደ እርሱም እንዲያቀርቧት ታዘዘ። በቀረበችም ጊዜ ለአጵሎን ስገጂ አላት። የሰው እጅ ለሰራው ለረከሰው ለአጋንንት ማደሪያ ለሆነው እንዴት ሰግዳለሁ አለችው። ይህንን ከርሷ በሰማ ጊዜ እጅግ ተቆጣ። ከብረት በተሰራ ጅራፍም እንዲገርፏት አዘዘ። ሁለተኛም በአንገቷ ከባድ ድንጋይ አስረው ስጋዋ ተቆራርጦ እስኪወድቅ ድረስ በከተማው ጥጋጥግ እንዲጎትቷት አዘዘ። ይህንን አድርገው ወደ ወህኒ ቤት አስገቧት። በማግስቱም ያመጧት ዘንድ አዘዘ። በመጣችም ጊዜ በክፉ አሟሟት እንዳትሞቺ ለአጵሎን ሰዊ አላት። እርሷም ክፉ ሞትስ ለአንተ ነው፣ የእኔስ ከአንተ የሚገኘውን ሞት በፈጣሪ ዘንድ ሕይወት ነው አለችው። እርሱም ከገደልኩሽ በኋላ ድነሽ ትንሽ ያለሽን አላት። አንተ ሰነፍ የእኔ ተወውና ለአንተ የደይን ትንሣኤ አለህ አለችው። ይህን በሰማ ጊዜ አጥንቶቿ ሁሉ እስኪሰበሩ በብረት በትሮች እንዲበድዋት አዘዘ። ይህንን ሁሉ አደረጉባት። ዳግመኛም በብረት አልጋ ላይ አስተኝተው ከበታቿ እሳት እንዲያነዱ አዘዘ። ቀን በመሸ ጊዜ ወደ ወህኒ ቤት እንዲያስገቧት አዘዘ። በዚያችም ሌሊት የመላእክት አለቃ ቅዱስ ገብርኤል መጥቶ ገላዋን በማዳሰስ አደናት። በማግስቱም ያመጧት ዘንድ አዘዘ። እርሷ ምንም ህመም እንዳላገኛት ሆና በእግሯ መጣች። ከመታጠቢያው ቤት ታጥባና ተቀብታ የወጣች ትመስል ነበር። ንጉሥንም ደህንነቷን አይቶ አደነቀ። የዚህችን ክርስቲያን ሴት የሥራዋን ጽናት እዩ። ትናንት በእሳት አሰቃይተናት ነበር፣ ዛሬ ድናለች አለ። እርሷንም ስራዬንስ አላውቅም፣ ነገር ግን ፈጣሪ ስራዬን የሚሽር ነው አለችው። ከዚያም በኋላ እሽ ያሰኛት ዘንድ ሊሸነግላት ጀመር። እምቢ ባለችውም ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ሊቆርጧትም ይዟት ሲሄዱ ክብር ይግባውና ጌታችን ተገልጦላት ብዙ ቃል ኪዳኖችንም ሰጣት። በማይታበል ቃሉን በመታሰቢያሽን የሚያደርገውን ሁሉ በስምሽን የሚመጸውተውን የግልሽን መጽሐፍን የሚጽፈውን ሁሉ እቀበለዋለሁ፣ መንግሥተ ሰማያትም አወርሰዋለሁ አለ። ከዚያ በኋላ አንገቷን በሰይፍ ቆረጡ። በጌታችንም ዘንድ የድል አክሊል ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛን በጸሎቷ ይማረን፣ በረከቷ ከኛ ጋር ለዘላለም ይኖር አሜን። አቀርብ ለከ አሚኖ ሰላመ ወለሶፊያ ምስሌች ዘተሳተፈ ተማመ በእንተ ኢየሱስ ክርስቶስ ሙረ ፍጹመ ከዊነክሙ ትነጹ ኪያየ ደክታመ ለሊከ አመ ወየቲ እመ። በዚህች ዕለት የአባ አሞንና የሚናስ መታሰቢያቸው ሆነ። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የቅዱሳን ነገስታት አብርሃ ወአጽብሃ መታሰቢያቸው ሆነ። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ዛቅሮኩ ማህሌት አዝችሪ አይላፍ ምን ለተጸመድኩ ዘልፈ ለላነብት ወከብ ዘንደቴ መጽሐፍ እንተርሰይ ከግዚኦ ጻድቃ መለት ወከፈ እምላባ አብሎ አንዘ ተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕቱ ጻድቃን ደናግል አድዮ መንኮሳት ሄራን ባርኮ ጉባኤ ዛቲ መካን እስከ አርጋው ለሄ ቆኑ ሱጻን ለዛ ጻፍ በክታስ ወለ ጻፉን ዘይደርስ ለዛ አንወ ለዛ ትርጉም በልሳን ሐዲስ ወል ሰማዓ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም አረጋዊት ኩሉም ባስውረ ይማረን ኢየሱስ ክርስቶስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜኒ ወዘንፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን